በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በእግዚአብሔር ፍጹም ሰላም እንደምን ስክሪስት ቆያችሁ? እንኳን አደረሳችሁ። ዛሬ በተዋህዶ ኮስቲዮ ተከታታይ የበገና ትምህርታችን የምናጠናው ስምሽ ጉልበቱ ነው የሚለውን የዘማሪ አቤል መዝሙር ግጥምና ዜማ መምህር እስጢፋኖስ ኃይሉ እርሱ መዝሙር እናጠናለን ማለት ነው። ስምሽ ጉልበቱ ነኝ የሚገኘው በትዝታ ቅኝት የሚዘመረው ማለት ነው። በትዝታ ቅኝት ይሆናል ማለት ነው። ቅኝቱን እስኪ እንየው። በዚህ ሜጀር ይዘን እናጠናለን ማለት ነው። ስለዚህ ከበገና ጋር አብረን ጉልበቱ ነው የሚለውን ማለት ነው አብረን ይሄኛው ማለት ነው። እስኪ ረጋ አድርገን እንየው። ከዚህ ነው የምንነሳው። ስምሽ ጉልበቱ ነው ጨረስ ማለት ነው። አንዴ ረጋ አድርገን እንየው። ፈጣን ስናደርገው አብረን ከዝማሩ ከዜማው ጋር ስምሽ ጉልበት ሆኖኝ ረጋ አድርገን እየው። ወይም ስለዚህ ከድምፅ ጋር ሆኖ ጋራ አብረን ስምሽ ጉልበቱ ነው ወጣውስ ዳገቱን ቁጥሩን ረጋ አድርገን እየው። እስከ መሸጋገሪያው ወጣውን ዳገቱን እስካሁን ያለው ስምሽ ጉልበቱ ነው ዳገቱ ድንግል ባንችም ይችን እንያት እዚህ ጋርም ትመላለሳለቻት እያት አብረን ቀጣዩ ማለት ነው። ረጋ አድርገን እንየው። አንድ ላይ ሲሆን እኛው ከዜማው ጋር ስንሄድ ማለት ድንግል ባንቺ ምልጃ ይሆናል ማለት ነው። ከዛ አለፉት ወጣሁት ዳገቱን ተመሳሳይ ቅድም ያየነው ማለት ነው። የተለየ ቁጥር አይደለም። እስካሁን ያልነውን እኔ ስምሽ ጉልበቱ ዳገቱ ድንግል ባንቺ ምልጃ አለምኩት ወትመሩ እስከ መሸጋገሪያው እስከዚያ ይተናል። ድንግል ይህን ቀላል ነው። ረጋ አድርገን እየው። እንቀጥል። ድንግል እስከሚለው አሁን እንጨርሰው። አሁን ጨረስ ነው ማለት ነው። አንዴ ረጋ አድርገን እየው። ስለዚህ ረጋ ስናደርገው ነው ይፈጠን ስነ ከድምፅ ጋር ድንግል
ያም ይለው ተረጋርገንየው አንዴ ተረጋርገን ይሆናል ማለት ነው። አንድ ላይ ድንግል ማርያም ድንግል ማርያም መሸጋገር የትኛው ይችላል ትሆናለች ማለት ነው። መሸጋገር ማለት ነው ባንቺ ምልጃ ባንቺ ምልጃ ቀላል ነች። እንቀጥል አሁን ጨረስ ነው ማለት ነው። ያው አሁን በመዝሙሩ ባንቺ ምልጃ ባንቺ ምልጃ ጨረስ ነው ማለት ነው። ቅድም ያየነው ቁጥር ነው አለፍኩ ዳገቱ ያለበት ስምሽ ጉልበቱ ነው። ምን ጨረስ ነው ማለት ነው። ሙሉን እንዘምረው እስኪ አብረን ድንግል ባንቺ ድንግል ባንቺ ነው። ድንግል ነው ድንግል አይተናል። ባንቺ ምልጃ ሙሉ ነው። አሁን እንዘምረው። አሁን ከግማሽ ከግማሽ ነው የከፋፈል ነው። ይመጣል ማለት ነው። ወደ ዘማቹ እንግባ። ያው ረጋ አርጌ ከማን ነው ከዚህ አምላክ ቅዱስ ሶሻል ከዛ ተመሸጋገረው ካንቺ ወለድና ረጋርጌ ተመሳሳይ ካንቺ ከመሸጋገረው በስጋልተው በስጋ ተገልጦ ረጋርገን ተመሳሳይ ይሆናል ማለት ነው።
ለዓለሙ መዳን አሁን ምን ረጋ እናርገው ለዓለሙ መዳን ምክንያት ይሆንሽ ንያት ከዚህ ነው እንጂ ካሽ ካሽ ካራት ነው መነሳው ወይም ካንዳራት መነሳት ነው ታያ እሺ ምክንያት ይሁን እሺ ስለዚህ ረጋርገና እንደኔ ምክንያት ይሁን እሺ በዚህ ዜማ ማለት ነው ማለት ማለት ነው ከዛ ቅድስተ ቅዱሳን ማርያም አንቺ ነሽ እንደገና ነው ረጋርጋን ቅድስተ ቅዱሳን ማርያም አንቺ ነሽ ቻለች ማርያም አንቺ ነሽ ሶስተን ለማሳመር ከዚህ በፊት እንዳየነው ከፈለግነ ማን አንድ ሶስተን ማረግ እንችላለን ሶስተን ለማሳመር አንድን ማስቀደም ማለት ነው ስለዚህ ረጋስ እናረጋው መደራረብ ቁጥሮቹ ማለት ነው በቁጥር ያሉትን እየደረቡ የሚያምሩት ቦታዎች ላይ ልክ ዜማውን ይዞ እንዲሄድ ማድረግ ሙሉውን እንየው አምላከ ድሶሻል ከሁሉ ማብቶ ካንቺ ወለድ ዘንድ በስጋ ሷል ለማስተካከል ይመስገን ፈጣሪ የነካው ይታባ ይሞቶልኛ ባንቻ ማላችን አንቺን ተጠጋ መጨረሻ መሽጋገር ነው ያላጠናነው እሱ ደግሞ እግዚአብሔር በፈቀደ ሰዓት አንድ ቀን እግዚአብሔር ሲወድና ሲፈቅድ የምናይ ይሆናል ማለት ነው። እንግዲህ ስምሽ ኩሎቱ ነው እግዚአብሔር ፈቅዶና ወዶ በዚህ አይነት አጥንተናል ማለት ነው። አብረን በጋራ ይሄን በማጥናት ቁጥሮቹን አብረን በመከታተል እንዘምራቸዋለን። ቁጥሮቹን እንግዲህ እያየን መዘመር አንደኛው ቁጥር ለማውጣት ወይም ደግሞ ዜማ ሳምተን በራሳችን ቁጥሮቹን ለማውጣት ያግዘናል በሚል ነው። ቁጥሩ ከተጻፈ ግን ቀጥታ ቁጥሩን ያያየና ምንለው ያ ደግሞ ለእንደዚህ አይነት
ለአድቫንስ ለሆኑ ጥናቶች ሊያግዘን ይችላል። እንደዛ ነው ቁጥሩን ዲስፕሌይ ማናደርገው እንጂ ሁለተኛው ቁጥር ያዩ መዘመር በድር በተለይ በድር መዝሙሮችን እነዚህ ወብ አርገን ስንዘምር መዝሙሮችን እንዲያምሩልን በሚናደርግበት ሰዓት ያስቸግራል። ቁጥር ያዩ ፈጠን ያሉ መዝሙሮችን ቁጥር ያዩ መዘመር ስለማያስቸግር ነው ዲስፕሌይ የማይደረገው ማለት ነው። ብዙ ጥያቄዎች ስለሚመጡ ነው በእንደዚህ አይነት መልኩ ብዙ ጊዜ እንገልጻቸው ማለት ነው። በተጨማሪ በስራም እንዲሁም ደግሞ ከሀገር ውጭ ያላችሁ የኦንላይን ትምህርት እየሰጠን ስለምንገኝ በኦንላይን መከታተል የምትችሉ የሚመቻችሁ ካላችሁ ወይም ደግሞ ፍላጎት ያላችሁ በአድራሻችን ልታገኙ ትችላላችሁ። ታውዶኮስ በገና እንዲሁም ጥራት ያላቸውን በገናዎች በተለያየ መጠን በተለያየ አይነት ትውፊታቸውን የጠበቁ በገናዎችን እናዘጋጃለን፣ መሰንቆዎችን እናዘጋጃለን፣ እንዲሁም ክራሮችን እናዘጋጃለን ማለት ነው። ስለዚህ በአድራሻችን ቢደውሉ ለትምህርት ፈላጊዎች እንዲሁም ደግሞ ለበገና ፈላጊዎች በሙሉ ማግኘት ይችላሉ ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነና የከበረ ይሁን። በቀጣይ ጊዜ እግዚአብሔር ወዶና እግዚአብሔር ፈቅዶ በሌላ የጥናት ጊዜ እስከምንገናኝ ሰላም፣ እግዚአብሔር ከሁላችሁ ጋር ይሁን።